ካሉበት ቦታ ሆነው በአፋጣኝ ገንዘብ ለመላክ ተደራሽ ሆኑት የኦሮሚያ ህብረት ስራ ባንክ ቅርንጫፎች ወይም የወኪል ባንክ አገልግሎት ተጠቃሚ ይሁኑ። አቅራቢያው በሚገኙና ከ200 በላይ በሚሆኑ የኦሮሚያ ህብረት ስራ ባንክ ቅርንጫፎች ወይም ከ1500 በላይ ወደሚሆኑት ወኪሎቹ ጎራ ይበሉ። ልጄ ብር ስለላከልኝ ደስ ብሎኛል። በተጨማሪም ብሮትን ማስቀመጥ እንዲሁም መላክ ይችላል። ገንዘቡን ለመቀበል፣ ለመላክ፣ ለማስቀመጥ ወይም የሞባይል ካርድ ለማሟላት የወኪል ባንክ አገልግሎት ተጠቃሚ ይሁኑ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ ነው።